የአዲስ አበባና ኦሮሚያ ክልል ወሰን መካለል የህብረተሰቡን ጥያቄ ለመፍታት በማለመሆኑን ከንቲባ አዳነች አቤቤ መናገራቸው ይታወሳል። የአስተዳደር ወሰን አለመኖሩ በህዝቦች ላይ በደል እንዲደርስ ምክንያት መሆኑን የክልሉ ርዕሰ መስተዳደር ሽመልስ አብዲሳ መግለጻቸውም አይዘነጋም። የከተማ መስፋፋት አዲስ ባይሆንም ቅድሚያ ለሰው ሰጥቶ ማህበረሰብን ሁለንተናዊ ለውጥ ሁሉን አቀፍ የጋራ ልማትን ያካተተ ከሆነ ግን መጣብኝ ሳይሆን ከተማ መጣልኝ እሰየው ሊያሰኝ ይችላል። ማንንም ልማትን ሊጠላ አይችልም። የሁሉም ጥያቄ ግን ተባብረን ተጋግዘን ባንድነት እንልማ ነው። ያለፉት ስርዓቶች ሳያቁት ማድረግ አቅቷቸው ሳይሆን ፈልገውት ከዚህ የሚገኝ ትርፍ ስላለ በደሎቹም ሲፈጸሙ የነበሩት አዲስ አበባ ለኛ ለኢትዮጵያውያን ብቻ ሳይሆን ከመላው ዓለም ለመጣ ለማንኛውም የሰው ልጅ ሁሉ መኖሪያ ሆና የቆየች ከተማ በደል የሚፈጸምባት ሲያደርጉ የነበሩት ያለው ነገር ሳይበቃ ቀርቶ አይደለም። በዚህ ውስጥ ለመፈጸም የተፈለጉ ጉዳዮች ስላሉ ነው። ስለዚህ የአስተዳደር ወሰን በታሪክ ሂደት ውስጥ ባለመኖሩ ትልቅ ጥፋት ትልቅ በደል ተፈጽሟል። በታሪክ ሂደት ውስጥ የነበረውን ህጸጽ ለማረም ለማስተካከል በቁርጠኝነት መቆም በላይ ፍትህ የለም። ሁለት ከፍተኛ የመንግስት የስራ ኃላፊዎች ይህን ይበሉ እንጂ ይህ አሻሚ ያነጋገረቻቸው የተፎካካሪ ፖለቲካ ፓርቲዎች የወሰን ማካለል ሂደቱ ህዝበ ውሳኔን መሰረት ያላደረገና የዜጎችን የመወሰን መብት የነፈገ ነው ሲሉ ተችተውታል። የአዲስ አበባ የወሰን ማካለል እንደ ኢዜማ አቅጣጫ ይዘንበታል፣ አቋምም ይዘንበታል። ስህተት ነው ብለን ነው የምናስበው። ስህተት አካሄድ ነው። ማንንም ያማከረ አይደለም። ፖለቲካ ፓርቲዎችን አላማከረም። ሲቪክ ኦርጋናይዜሽኖችን አላማከረም። ራሱ የሁለቱ መንግስታት አመራሮች በእርግጠኝነት የተወያዩበት አይመስለኝም። የአዲስ አበባ እና የኦሮሚያ መሪዎች ጉዳይ ሳይሆን በሁለቱም ክልል ያሉ የህዝቡ ጉዳይ ነው። ህዝቡ ተነጋግሮ መወሰን ያለበት ጉዳይ ነው። ብሔራዊ መግባባት ኮሚሽንም ማየት ካለበት ጉዳይ አንዱ ነው ብዬ ነው ማምነው። አሁን በተካሄደው ግን መሪዎች ተነጋግረው በወሰኑት ነገር ነው እየተካሄደ ያለው። ደግሞ አሁን የምንተዳደርበት ስርዓት ራሱ ብሔር ተኮር እስከሆነ ድረስ ላይክ አመኔታ እንኳ በህዝብ ዘንድ ሊኖረው ይገባል። የተደረገው የማካለል ሂደት ፈጽሞ ስህተት ነው፣ ህግን ያልተከተለ ነው። የአስተዳደር ወሰን ማካለል ትልቁ አላማው እነዚህ የአስተዳደር ወሰኖችን ግራ የሚያጋቡ ወሰኖችን ወደ አንድ የአስተዳደር ወሰን በመከለል የመንግስትን አገልግሎት በፍጥነት ለማድረስ ነው። ግን አሁን የተደረገው ግን እኛ በተረዳ ነው ወይም በገመገም ነው ግን የፖለቲካ ፍላጎት ያለውና የኢትዮጵያን ሰላም የሚያረጋግጥና ፍትህን የሚያመጣ ሳይሆን በተሳሳተ መልኩ ፖለቲካዊ ውሳኔ የተካሄደበት ነው። ፓርቲዎቹ አክለውም መንግስት ውሳኔውን ድጋሚ እንዲያጤነው ጠይቀዋል። የግለሰቦቹ ማንነት ምንም ማለት አይደለም በእኔ እይታ። ነገር ግን ወይዘሮ አዳነች ከኦህደድ ከኦሮሚያ ክልል ናቸው። አቶ ሽመልስም እንዲሁ ከኦህደድ ናቸው። ሁለት የኦህደድ መሪዎች ተስማምተው የሚፈርሙበት ነገር አዲስ አበባን አይወክልም። እነሱ በየብሔራቸው ነው። ከአዲስ አበባ ቢሆኑም የአዲስ አበባን መስተዳድር እስከሆኑ ድረስ ደግሞ አንዳንድ መገለጫዎች አሉ። አዲስ አበባን ወክለው በወልድ ልጅ ሲወጡ ወይዘሮ አዳነች አይታዩም። ስለዚህ የህዝቡን አመኔታ ያጣሉ። ጥናት ተብሎ የቀረበውን ነገር ለፖለቲካ ፓርቲዎች ቀርቦ ለሁሉም ክልል መስተዳድሮች ቀርቦ ተወያይተንበት ከዛ በኋላ ከምክክሩ መድረክ ባሻገር አሁን ሊፈጸም ይችላል የሚል ግፊት እንኳን ቢኖር ይህንን ነገር በውይይት መደረግ ነበረበት። ይሄ መሆን አልቻለም። ስለዚህ ይሄ አዲስ አበባ በመንግስት ደረጃ የወሰዱት አቋም በጣም የተሳሳተ፣ የዜጎችን መብት የገፋ፣ የዜጎችን ማንነት የሚጥስ ነው ብለን ነው የምናስበው። ስለዚህ በአስቸኳይ እንደገና ውሳኔውን መመለስ አለባቸው ብለን እናስባለን። በእኛ በኩል ሂደቱም ጤናማ አይደለም፣ ህግም የተከተለ አይደለም። አሁንም ቢሆን የተደረገው የማካለል ውሳኔ
ተመልሶ መንግስት እንዲያየው ነው የምንፈልገው። ውሳኔያችን ወይም ደግሞ ጥናታችን የሚያሳየው እሱን ስለሆነ ማለት ነው። እና የፖለቲካ ውሳኔ ነው እንጂ ህብረተሰብን ያሳተፈና ግን የተከተለ አይደለም። ፓርቲዎቹ ይህን ይበሉ እንጂ የአዲስ አበባ ከተማና የኦሮሚያ ልዩ ዞን የአስተዳደር ወሰን በሚመለከት ብልጽግና ከሰራቸው ስራዎች የላቀው እንደሆነ ጠቅላይ ሚኒስትር አብይ አህመድ ከወጣቶች ጋር አድርገውታል በተባለው ውይይት ገልጸዋል። ሰሞኑን አዲስ አበባ ላይ የአዲስ አበባና የፍንፍኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ፣ ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉ። ኦሮሚያም እስከ ሜክሲኮ ነው ይላል፣ አዲስ አበባም እስከ አዳማ ነው ይላል። ከፍተኛ ጭቅጭቅ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የአድሚኒስትሬሽን ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም። 2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል።